በአፋር ክልል የተለያዩ አካባቢዎች የኮሌራ ወረርሽኝ ተከሰተ። የክልሉ ጤና ቢሮ እንዳስታወቀው እስካሁን በወረርሽኙ 136 ሰዎች ተይዘዋል። ወረርሽኙን ለመቆጣጠር ክልሉ ከፌዴራል መንግስት ጋር በጋራ እየሰራ ይገኛል። የአፋር ክልል ጤና ቢሮ ምክትል ኃላፊን አስናቀ ማርሸት በስልክ አነጋግሯቸዋል። በአፋር ክልል የኮሌራ ወረርሽኝ የተከሰተው ከጥቅምት 25 2012 ጀምሮ ነው። የክልሉ ጤና ቢሮ መነሻውን በሰመራ ዩኒቨርሲቲ የኮንስትራክሽን ስራ ላይ የተሰማሩ ሰራተኞች አካባቢ ሊሆን እንደሚችል ግምት መኖሩን የአፋር ክልል የጤና ቢሮ ምክትል ኃላፊ ያሲን አቢብ ለናሁ ቴሌቪዥን በስልክ ገልጸዋል። የመጀመሪያው ኬዝ ከዚህ ከሰመራ ዩኒቨርሲቲ ውስጥ የተንሰራተኞች አሉ። ከዛ ውስጥ የሚሰራ አንድ ሉሲ ኮንስትራክሽን ውስጥ የተነሳ አንድ ሰው ኬዙ ያው ቅድሚያ መጀመሪያ የታየበት ሰው ነው። እሱ ወደ ሰመራ መጣ። ማለት ሰመራ ዩኒቨርሲቲ ውስጥ ነው ስራው ያላቸው፣ የብሎኬት ማምረቻ አለ የሉሲ ኮንስትራክሽን እና ከዛ ተነስቶ ወደዚህ ስታዲየም አለ ሰመራ ከተማ ውስጥ ግንባታ ላይ ያሉ ሰዎች አሉ። እነሱም ጋር ተቀላቅሎ ቆይቷል የተወሰነ ጊዜ እንደታመመ። ከዛ ወደ ዱብቲ ወሰዱት። ዱብቲ ከተማ ወደ ሆስፒታሉ ከመድረሱ በፊት እዛም ጓደኞች አሉት አይ ቲንክ። እዛ ሲደርስ ኦልሞስት ወደቀ። ከዛ አንስቶ ወደ ሆስፒታል ነው የወሰዱት መጀመሪያ ኬዝ ማለት ነው። ከዛ በኋላ እነዚህ ውጭ ያደረጋቸው የሄደባቸው ቦታዎች ላይ በሙሉ ኮንታሚኔትድ ነው የሆነው። ዱብቲ ላይ ከተማ ላይ ኦልሞስት 2-3-4 እያለ ከተማ ውስጥ በጣም ኬዙ እየጨመረ መጣ። አሁን ላይ በዱፍቲ ሰመራ ከተማና ዩኒቨርሲቲ ውስጥ ወረርሽኙ እንደሚገኝ ኃላፊው አስታውቀዋል። እስካሁንም በወረርሽኙ የተጠቁ ሰዎች ቁጥር 136 ደርሰዋል። አሁን በቀን 10-6-3-4 እያለ የነበረው ግን በአሁኑ ሰዓት ወደ 1-2-1 እያለ ትክ እያደረግ ነው እየሄድን ያለ ነው። በተቻለ መጠን ፓስፖርቱን በየቀኑ ሂዶ የሚገመግመው ሂደቱን፣ እንዲሁም ደግሞ ዩኒቨርሲቲ ውስጥ ራሳችን ገብተን ቢያንስ ለዛ ለቀን ሰራተኞች ኦፕንዲፊኬሽን ነው የነበረው። ዝም ብሎ ሜዳ ላይ መጸዳዳት ሁኔታዎች ነው የነበሩት። እነሱ ሽንት ቤት እንዲቆፈርላቸው ጊዜያዊ ሽንት ቤት፣ ውሃቸው ደግሞ ቴስት ተደርጎ ቦቴው ቴስት ተደርጎ የሚጠጡት ውሃ ሮቶ ተዘጋጅቶላቸው ንጹህ ውሃ ደግሞ እንዲያቀርቡላቸው እንደ ማንኛውም ሂማን ቤንግ ያው ኬር መደረግ ስላለባቸው ለእነሱ የቀን ሰራተኛ ስለሆኑ የግድ ከቦምቧም ከምንም እየመጣ እያጠጡ አደጋ ላይ ሊትሏቸው ስለማይገባ ማለት ነው። ዩኒቨርሲቲውን ጥሩ አክሽን የወሰደው እኛ ጋር ሲሪየስ የሆነ እርምጃ እንደምንወስድ ለህግ ሁሉ እንደምንጠይቅ ነው ያስቀመጠላቸው እና ያንን ኦልሞስት ዛሬ ነው መጨረሻ ሶሉሽን ላይ ደረስ ነው። እንደ ክልሉ ምክትል ጤና ቢሮ ኃላፊ መረጃ ከሆነ በአፋር ክልል የተለያዩ አካባቢዎች የሚገኙ ነዋሪዎች ከቦታ ቦታ እየተዘዋወሩ እንደመኖራቸው መጠን ወረርሽኙን ለመግታት በሚደረገው እንቅስቃሴ የራሱን አሉታዊ ተጽዕኖ አሳድሯል። ከዚህ ባሻገር ግን የጽዳት እቃዎች ችግርም አንዱ ተግዳሮት እንደነበር ተጠቁሟል። ኬዙን ደግሞ በላይን ዲስክ ተደርጎ ህጉን እና ደንቡን ተከትሎ ሪፖርት ማድረግ አለበት ለሚመለከተው እስከ ፌዴራል ጤና ጥበቃ ድረስ አሳውቀናል። ወዲያውኑ ያንኑ ቀን ነው ያሳወቅነው። ስለዚህ የግብአት ችግሮች ብዙም አልነበሩም። ስለዚህ ያው ደግሞ ኮሌራ ይከሰት ስለነበረ ባለፉት ጊዜያት ባት ልምዱ አላቸው። የሱፕላይ ሎጂስቲክ ችግር የቴስ ትልቅ ሀብ ስላለ እዚሁ ማለት ነው። እሱንም እየተጠቀም ሰፕላይ በግብአት ችግር አልገጠመንም እስካሁን ድረስ። ኬዙ እየቀነሰ ነው። እንደሚታወቀው ኮሌራ ከሆነ ብለንሳች የህዝብ ንቅናቄና ይሄ ያሉ የመከላከል ስራዎች ካላጠናከርክ በስተቀር በቀን እስከ 200 ድረስ ሊገባብህ ይችላል። አሁን ኬዙ ሂደት ስታየው እየወረደ የመጣበት ዋናው ምክንያት ታች ላይ ጥሩ ስራ እየሰራንበት ነው። አሁን ላይ ወረርሽኙን ለመከላከል ክልሉ ከፌዴራል የጤና ሚኒስቴር ጋር በጋራ እየሰራ እንደሆነም ለማወቅ ተችሏል።